ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን ሰበር ዜና አለን። ከወልቃይት የአማራ ማንነት ጥያቄ ጋር በተያያዘ ታስረው የቆዩት ኮሎኔል ደመቀና ወይዘሪት ንግስት ይርጋን ጨምሮ በመፈንቅለ መንግስት ሙከራ ተከሰው ባለፉት 9 ዓመታት በእስር ቤት ያሳለፉት ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ፣ ኮሎኔል ደምሰው አንተነህና ሌሎችም 56 የአርበኞች ግንቦት 7 አባላት እንዲሁም 41 የኦነግ አባላት ከእስር ተፈተዋል። ተጨማሪ መረጃ እንደደረሰን ይዘን እንመለሳለን። ሰላም።